ኢትዮ ቴሌኮም በአገር አቀፍ ደረጃ ለ47ኛ ጊዜ ዓለም አቀፍ የሴቶችን ቀን አስመልክቶ ዲጂታል አካታችነት ለጾታ እኩልነት በሚል መሪ ቃል አክብሯል። የዘንድሮ የሴቶችን ቀን ባከበረበት ወቅትም የቱሪስት መስህብ የሆነች የመጣችውን የአዲስ አበባ ከተማ ጎዳናዎች ውበትና ገጽታ ብሎም ምቹና ጽዱ ትሆን ዘንድ በጽዳት ስራ ላይ ተሰማርተው ለሚገኙ የላቀ አፈጻጸም ላስመዘገቡ የጽዳት ሰራተኞችን ስማርት የሞባይል ቀፎችን በስጦታ አበርክቷል። ኩባንያው ከአዲስ አበባ ከወረዳዎች ለተውጣጡ 353 ለሚሆኑ የጽዳት ሰራተኞች ነው በጠቅላላ ከሶስት ሚሊዮን በላይ ዋጋ የወጣባቸውን ዘመናዊ ስልኮች በስጦታ ያበረከተው። የዲጂታል አካታችነትን ስናነሳ በተለይም ምናልባት በመካከላችን ያላችሁ የጽዳት ባለሙያዎቻችን ከተማችንን ጽዱ ውብ ለማድረግ የምትተጉ ዛሬ ላይ ስለ ዲጂታል ስናወራ መቼ ገና እኛ ላይ ኢንቨስት አደረጋችሁና ነው እንዲህ አይነት ፕሬዘንቴሽን ምታቀርቢው እንዳትሉ። 353 የጽዳት ባለሙያዎችን ዛሬ የስማርትፎን እንሸልማለን ማለት ነው። ያው ሰርፕራይዝ ነው የተደረግነው አላመንም ምክንያቱም የስጦታ ትንሽ የለውምና እግዚአብሔር ይስጥልን። የኢትዮ ቴሌኮም ዋና ስራ አስፈጻሚም ፍሬህይወት ታምሩም ኩባንያው ማህበራዊ ኃላፊነቱን ከመወጣት አኳያ በሴቶችና ህጻናት፣ በትምህርት፣ በጤና፣ በሰብአዊ ድጋፍ፣ አረንጓዴ ልማትና መሰል ዘርፎች ላይ እየተሳተፈ ይገኛል ብለዋል። በዲጂታል ዘርፉም ሴቶችን የማብቃት ስራ ኩባንያው እየሰራ እንደሆነም ተናግረዋል። ዛሬ ዲጂታል አካታችነት ስንል በዋናነት በተለያዩ ምክንያቶች ቀደም ብዬ በመድረኩም ላይ እንደገለጽኩት ሴቶች ከወንዶች ይልቅ በሞባይል አገልግሎት ማለት ተጠቃሚነታቸው ዝቅተኛ ነው ወይም ጋፕ አለ ማለት ነው። በተለይ አሁን ባለንበት ዘመን ላይ ደግሞ ዲጂታል ኢኮኖሚ ዘመን ላይ እንደመሆናችን የሞባይል አገልግሎት ተጠቃሚ አይደሉም ማለት ወይም ደግሞ የስልክ ቀፎ የላቸውም ማለት ከነዚህ አገልግሎቶችም ጭምር ይገለላሉ ማለት ነው። ስለዚህ የዲጂታል አካታችነት ስንል ቀፎን ብቻ ሳይሆን ቀፎን ከወሰዱ በኋላ ደግሞ አገልግሎቱንም ጭምር እንዲያገኙ ለምሳሌ የተለያዩ የመንግስት አገልግሎቶች ዲጂታላይዝ እንዲሆኑ ስራ እየሰራ ነው። ለምሳሌ ብዙ ሴቶች በእኛ ሀገር እንደምታውቁት ዝቅተኛው የኢኮኖሚ እንቅስቃሴ ላይ ይሳተፋሉ እንደ ጉልት ያለ ንግድ ላይ ማለት ነው። ያንን ንግዳቸውን ደግሞ የተሻለ ለማድረግ ዛሬ ላይ የዘረጋ ነው በቴሌብር አማካኝነት ዝቅተኛ ማለት ወይም ትንንሽ ገንዘቦች እናበድራለን አይደል? የብድር አገልግሎት ይሰጣል። ስለዚህ የዲጂታል አካታችነት እነዚህን ሁሉ ታሳቢ ያደረገ ነው። ቀፎውን ብቻ ሳይሆን ነገ ከአገልግሎቱም ተጠቃሚ እንዲሆኑ በተለይ ከዲጂታል ኢኮኖሚ ትሩፋት እነሱም ተጠቃሚ እንዲሆኑ። ኢትዮ ቴሌኮም ሴቶችን ከማብቃት አንጻር ዘርፈ ብዙ ስራዎችን እየሰራ እንደሆነ የጠቀሱት የአዲስ አበባ ከተማ አስተዳደር ጽዳት ኤጀንሲ ዋና ዳይሬክተርም የዛሬው የዚሁ ማሳያ ነው ብለዋል። በከተማችን ደረጃ ጽዳት በተለይ የመንገድ ጽዳት እያከናወኑ የሚገኙ የመንገድ ጽዳት ሰራተኞች አሉ። እነዚህ የመንገድ ጽዳት ሰራተኞች እንግዲህ የከተማውን ጽዳት ከመጠበቅ አኳያ በጣም በርካታ ስራዎችን እየሰሩ ስለሆነ ከእነሱ ጎን መቆም መቻል አለብን፣ እነሱን ማበረታታት መቻል አለብን ብለው እንግዲህ ያው ዛሬ ማርች 8 ነው። በተለይ እዚህ ላይ የተሰማሩ እናቶች አሉና እነዚህ እናቶችን ለማበረታታት ሲባል የተደረገ ፕሮግራም ነው ማለት ነው። ዋና ዳይሬክተሩም የከተማው የጽዳት ሰራተኞች የሚያነሱት ቅሬታን ለመቅረፍ እየሰሩ ስላሉትና በቀጣይ ስለታሰቡ ስራዎችም አንስተውልናል። ከሰራተኞች ጥቅማ ጥቅም አኳያ እውነቱን ለማውራት በተለይ ያለፉት 2-3 ዓመታት በርካታ ስራዎች ናቸው የተሰሩት። አንደኛው እነዚህ መንገድ የሚያጸዱ ይሁን ሌሎች ጽዳት ዙሪያ ላይ የተሰማሩ አካላት የሽታ በል አላቸው፣ የወተት በል የሚባሉ በበርካታ ጥቅማ ጥቅሞች አላቸው ማለት ነው። ስለዚህ በዛ ረገድ የሚስተናገዱ ነው የሚሆነው ከደሞዝ ውጪ ማለት ነው። ጤናቸው እንዲጠበቅ ከማድረግ አኳያ የሚሰሩ ጉዳዮች ናቸው። ከተማ መስተዳደሩ ባለው አቅም በሙሉ ለዚህ ሴክተር ትልቅ ትኩረት ሰጥቶ ነው ያንን እያደረገ ያለው። ኢትዮ ቴሌኮም በዲጂታል አካታች ዘርፉ ላይ ሴቶችን ለማብቃት ሴቶችን የዲጂታል ቴክኖሎጂና የዲጂታል ፋይናንስ አገልግሎት ተጠቃሚ እንዲሆኑ ለማስቻልም በቀጣይ በትኩረት እንደሚሰራም ገልጿል።